ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። ሙሽራይቱ በከንፈሩ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ ደስ ያሰኛልና። የሽቶው መዓዛ ደስ ያሰኛል፣ ስምህ እንደሚፈስ ሽቱ ነው። ታዲያ ቆነጃጀት ቢወዱህ ምን ያስደንቃል? ይዘኸኝ ሂድ እንፍጠን፣ ንጉሡ ወደ እልፍኞቹ አምጥቶኛል። ባልንጀሮቿ በአንተ ደስ ይለናል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እንወድሳለን። ሙሽራይቱ አንተን እንደዚህ ማፍቀራቸው ትክክል ነው። እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ይሁን እንጂ ውብ ነኝ። ጥቁረቴ እንደ ቄዳር ድንኳኖች እንደ ሰለሞን ቤተ መንግሥት መጋረጃዎችም ነው። ጥቁር ስለሆኑ ትኩር ብላችሁ አትዩኝ፣ መልኬን ያጠቆረው ፀሐይ ነውና። የእናቴ ልጆች ወንድሞቼ ተቆጡኝ፣ የወይን ተክል ቦታዎችም ጠባቂ ያደረጉኝ። የራሴን የወይን ተክል ቦታ ተውሁት። ውዴ ሆይ መንጋህን የት እንደምታሰማራ በቀትርም የት እንደምትመስጋቸው እባክህ ንገረኝ። በወዳጆችህ መንጎች ኋላ ፊቷን ሸፍና እንደምትቅበዘበዝ ሴት ለምን ልሁን? ባልንጀሮቿ አንቺ ከሴቶች ሁሉ ይበልጥ የተዋብሽ ሆይ የማታውቂ ከሆነ የበጎቹን ዱካ ተከተይ፣ የፍየል ግልገሎችሽንም በረኞቹ ድንኳን አጠገብ አሰማሪ። ሙሽራው ውዴ ሆይ የፈርዖንን ሰረገሎች ከሚስቡ ፈረሶች መካከል በአንዲቱ ባዝራ መሰልሁሽ። ጉንጮችሽ በጉትቻ አንገትሽም በዕንቁ ሐብል አጊጠዋል። እኛም ባለብር ፈርጥ የወርቅ ጉትቻ እናሰራልሻለን። ሙሽራይቱ ንጉሡ ማዕዱ ላይ ሳለ ሽቶዬ መዓዛውን ናኘው። ውዴ ለኔ በጡቶቼ መካከል እንዳረፈ በመቋጠሪያ እንዳለ ከርቤ ነው። ውዴ ለኔ ከዓይንጋዲ የወይን ተክል ቦታ እንደመጣ የሄና አበባ እቅፍ ነው። ሙሽራው ውዴ ሆይ እንዴት ውብ ነሽ! እንዴትስ ያለሽ ቆንጆ ነሽ! ዓይኖችሽም እንደ ርግብ ዓይኖች ናቸው። ሙሽራይቱ አንተ ውዴ ሆይ እንዴት ውብ ነህ! እንዴትስ ታምራለህ! አልጋችንም እንደ ለምለም ሳር ነው። ሙሽራው የቤታችን ተሸካሚዎች ዝግባዎች፣ የጣሪያችን ማዋቀሪያዎችም ጥዶች ናቸው።